ፈጠራን በደቦ በዝማሬና በእንቅስቃሴ የሚቀናበሩ አስቅኝ ተውኔቶችን በጋራ ከሚደርሱት ከነ ጊልበርትና ሲልቫን ወይም ከነ ሮድጀርስ ና ሄምስቴን ሌላ በቋሚ ጋራ ጥረትና ህብረት ስራቸውን የሚያከናውኑ ብዙ ደራሲ አልነበሩ አንድ የፈጠራ ድርሰት ለሁለት ወይም ከዚያ በላይ ሆኖ በውደት መስራት ያስቸግራል የሚል የብዙዎች ግምት አለ ለዚህ ምክንያቱ አንድ ደራሲ የፈጠራ አባዜው ወይም ኪነ ጥበባዊ ሐሳብ ኢንስፓሬሽን መጥቶለት ሊያሰፍሮ የሚፈልገው ሐሳብ በሌላው ደራሲ አምሮ ውስጥ ከሚመነጨው ሐሳብና ስሜት ጋር አንድ ስለማይሆን የተለያዩ ሰዎች በሁደት አንድ ወጥ የፈጠራ ድርሰት ማመንጨት ወይም ተመሳሳይ ፈጠራን ለሁለት ከአምሯቸው መውለድ አይቻላቸውም በሚል እምነት ነው ይሁንና ይህን እምነት የሚያፈርሱ የብዙ ደራሲያን የጋራ ፈጠራዎች በዓለም ላይ ተደጋግመው ታይተዋል ሁለት እንግሊዛዊ ጸሐፊ ተውኔቶች ማለትም ፍራንሲስ ቢሞንትና ጆን ፍሌትቸር ለአስር ዓመታት እንደ አንድ ሰው ሆነው የፈጠራ ድርሰቶችን በጋራ ሲጽፉ ኖረዋል በዚህ የብዕር ውህደት ሁለት ደራሲያን ከ1906 እስከ 1916 ድረስ የጻፏቸው ድርሰቶችም 15 ቲያትሮች ነበሩ ስለ ሁለቱ መልካም ጓደኛሞች ጆን ሕብሪ የተባለው እንግሊዛዊ የህብርሰው ሰው ሲገልጽ በጣም ድንቅ የፈጠራ ችሎታ ነበራቸው ከቲያትር ቤቱ አቅራቢያ አብረው ሲኖሩ በመካከላቸው አንዲት ተጫዋችና ቀልደኛ ሴት ብቻ ነበረች ባለባበሳቸውም አንድ አይነት ልብስና ሰዓት ያደርጉ ነበር ብሏል በጋራ የደርሰ ሥራቸውን አዋህደው በመስራት ኤድሞንድ እና ጁሌስ አልፍሬድ የተባሉ ፈረንሳይ ወንድማማቾች ይታወቃሉ እነኚህ ደራሲዎች በምጽታዊ ታሪክ ጽሑፋቸው በሥነ ጥበብ ሃያሲነታቸው በእውነታዊ ልበሎድቻቸው በተውኔት ድርሰቶቻቸው እንዲሁም በ1896 ታላቅየው ኤድሞንድ በመሰረተው የአካዳሚ ጎንኩርት የሥነ ጽሑፍ ሽልማት ሲታወሱ የሚኖሩ ናቸው ኤሚል ሄርክማን እና አሌክሳንደር ቻትሪያን የተባሉ ሁለት ፈረንሳይ ደራሲያንም በጋራ ልቦለዶቻቸውን ይጽፉ የነበሩ ሰዎች ናቸው እነዚሁ ደራሲያን በ19ጠኛው ዓመት አጋማሽ ላይ በጋራ የጻፏቸውን የልቦወለድ የቲያትር ድርሰቶችን ለህዝብ ሲያወጡ ሄርክማን ቻትሪያን በሚል የብር ስም ይጠቀሙ ነበር ቻርልስ ቤርናንድ ኖርትሆፍ እና ጄምስ ሆርማን ሆል በጋራ ብዙ የሰሩ አሜሪካዊ ደራሲያን ናቸው ዘጠኝ ከፍተኛ አድናቆትን ያተረፉ መጽሐፍትን ለሁለት የጻፉ ሲሆን በጋራ መድረስን የጀመሩት በ1932 ሚዩንቲን ኦን ዘ ባውንቲ የተሰኘው መጽሐፍ ነው ለሁለት ሆኖ መስራትን እስከ 1945 የሁለተኛ ዓለም ጦርነት ድረስ ቀጥለውበት በዚሁ ዓመት ሃይ ባርበሪ በተሰኘ ልቦወለድ የጣምራ ብዕር ስራቸውን አጠናቀዋል በጋራ የድርሰትን ሥራ በመስራት ዛሬ በበለጠ የሚታወቁት ፍሬዲሪክ ዴይ እና ማንፍሬድ ቢሊ ሲሆኑ እነርሱም ለሁለት ሆነው በመቶዎች የሚቆጠሩ ሚስጥራቢ ወንጀል ነክ ልቦለዶችን ወይም ኖቨል አጫጭን ልቦለዶችን ለመጽሐፍ ችለዋል የልቦለድ ድርሰት በነጠላም ሆነ በጥንድ ሲሰራ እንደመቻሉ ከሁለት በላይ በሆኑ ሰዎች ህብረትና የጋራ ብዕርም ሊጻፍ የማይቻልበት ምንም ምክንያት የለውም በኒውዮርክ አጠገብ ሎንግ ሃይላንድ በመባል በምትታወቀው ደሴት የሚኖሩ ሰባት ጋዜጠኞች በትብብር የጻፉት ወለድ መጽሐፍ ከፍተኛ ተወዳጅነት አትርፎላቸዋል ወለድ ድርሰት ከዚህም በላይ በሆኑ ሰዎች ቁጥር ሊጻፍ እንደሚችል አያሌ እውነተኛ ክንውኖች አረጋግጠዋል እስካሁን 13 ደራሲያን ሆነው በጋራ የጻፉት አንድ ልብ ወለድ ከፍተኛ ቁጥር በመያዝ ይጠቀሳል በ1930 ላይ በ13 ሰዎች የተጻፈው አንድ ወጥ ልብ ወለድ መጽሐፍ ዘፍሎቲንግ አድሚራል በሚል ርዕስ ያለው ሲሆን ድርሰቱ የተዋጣና አድናቆትን የሚያገኝ ሆኗል በዚሁ የ13 ሰዎች የህብረት ፈጠራ ውስጥ ከተሳተፉት ደራሲያን መሃል ዝነኞቹ ጄኪ ቼስተር እና ዶሮዝ ሲየርስ እና አጋታ ክሪስቲ ይገኙበታል የሚገርመው ነገር ይህንን ወለድ ለ13 ሆኖ ለመጽሐፍ የተጠቀሙበት ዘዴ ከምዕራፍ ወደ ምዕራፍ እንደ ዱላ ቅብብሎች በመቀባበል መሆኑ ነው ማለትም አንዱን ምዕራፍ አንዱ ጽፎ ለሌላው ይሰጣል ተቀባዩም ባለፈው ምዕራፍ የተጻፈውን አንብቦ ከዚያ የሚቀጥል አዲስ ምዕራፍ በመክፈት በመሰለው አቅጣጫ ታሪኩን እንዲሄድ ያደርገዋል ይህን የሚቀበለው ተከታይ ደራሲም ያለፈውን አንብቦ በራሱ ፈጠራ የሚከተለው ምዕራፍ በሚሰማው መንገድ ይቀጥልበታል በዚህ አይነቱ እንደ አትሌቲክስ የዱላ ቅብብሎች ከዳር ያደረሱት ልቦለድ በተሳታፊዎቹ ደራሲ አንብዛት እስካሁን የነጠቀው አልተገኘለትም ብራቮ 13ቶቹ የተባበሩት 13ቶች ከምዕራፍ ምዕራፍ እየተቀባበሉ ቢጽፉትም በአጠቃላዊ የድርሰቱ ይዘትና ቅርጽ ላይ የተያዩ የጋራ ሀሳባቸውን በተለያየ መልክ ውህድ አድርገው ማንጠፍጠፋቸው አልቀረም እንግዲህ ህብረትን እዚህ ላይ ተናል ለመሆኑ ብቻቸውን ካልሆኑና በድርሰት ስራቸው ወቅት ከማንኛውም ሰው ካራቁ በቀር መጽሐፍ የማይሽው ደራሲዎች መኖራቸውን ስ ያስታውሳሉ ለምሳሌ ታዋቂው ደራሲ ጆናታን ስዊፍት ከሰው ጋር ሳይነጋገር አንድ አመት ሙሉ ብቻውን አሳልፏል መጥኔ እንዳይሉ ምክንያቱም ይህ አይነት ደራሲዎች በብዛት ስላሉ ነው ሳሙኤል ጆንሰን በተፈጥሮ ከሰዎች ጋር አብሮ መኖርና አብሮ መጫወትን በጣም የሚወድ ቢሆንም አንድ ጊዜ እንግዶች ሊጠይቁት ሲመጡ ላለመነጋገር አጥር ሰሎ ተሸሽጓል በዚህ አይነቱ የምትጠቀሷ ሌላዋ ደራሲ ኤሜሊ ዲክሰን ናት ዲክሰን ብቸኝነት በጣም የምትመርጥ ደራሲ ነበረች ሰዎች ሊጠይቋት እቤቷ ሲመጡ ቋም በሩቅ ሆና ታነጋግራቸው ነበር ከብዙ ዘመናት በፊት ጁቬናል በ60 የተባለ የሮማ ባለቅኔ ሮምን ካጨናንቋት ገጣሚዎች አምልጦ በሌላ አካባቢ መኖር ጥሩ ሐሳብ እንደሆነ ያምን ነበር በብቸኝነት ከሰው ተነጥሎ ወይም ተገልሎ መኖር ጥሩ ነው ግን ይህንኑ ጥሩነት የሚነግርህ አንድ ሰው ያስፈልጋል ያለው ፈረንሳዊ ደራሲ ባልዛክ እንኳ በድርሰት ሥራው ወቅት ከሰዎች ይሸሸግ ነበር የሆነ ሶነና በጋራ ሆኖ ልቦለድን በመጽሐፍ ረገድ ቀደም ሲል ወደ አነሳ ነው ልምድ ስንመለስ የሁለት አሜሪካውያን ባልና ሚስት ደራሲዎች ሥራ ሳይጠቀስ የማይታለፍ ነው ሚሲስ ሎቬላንስ እና ሚስተር ዴሎስ በ1917 ተዋውቀው በዚሁ ዓመት ለጋብቻ የበቁ ፍቅረኛሙ ደራሲዎች ናቸው ሁለቱም ለየብቻና በጋራ የልቦለድ መጽሐፎችን የጻፉ ቢሆንም ይበልጥኑ የሚታወቁት ተባብረው በጋራ በጻፏቸው መጽሐፍት ነው ባለቤቲቱ በቤላንስ ከድርሰ ስራቸው አኳያ የጥንድ ብራቸውን ታሪክ ስትናገር መጀመሪያ እኔና ባለቤቴ በጋራ መጽሐፍ የጀምር ነው በጫጭር ልቦለዶች ነው እኔ ወዲያውኑ አጭር ልቦለዱን ለሱትቼ ወደ ረጅም ልቦለድ ገባው። አራት ረጅም ወለዶችን ስጽፍ እሱም ከአጫጭር ልቦለዶቹ ሌላ አንድ ረጅም ወለድ ጽፎ በ1933 ላይ እንደገና ብዕር አነሳን በ1931 የወለድናት ሴት ልጃችንም በትዳራችን ላይ የፈጠረችው ደስታና ፍቅር የበለጠ ብርታት ሆኖ ነበር ሌሎች ደራሲያን ልብ ለልብ ተዋደው ሐሳብ ለሐሳብ ተጣጥመው ጥሩ ጥሩ ወለዶችን ሲያወጡ ስናይ እንደ ጋራ ፍቅራችን የልቦለድ ስራችንም የጋራ ሆኖ እንዲቀጥል ውሳኔ ላይ ደረስን ልቦለድን ስንጽፍ መጀመሪያ ስራውን እንከፋፈላለን ከዝንባሌያችን እና ከፍላጎታችን አኳያ ባለቤቴ የትኛውን ሊሰራ እንደሚገባ እኔም የትኛውን እንደምሰራና ለሁለትም የትኛውን ክፍል አብረን እንደምናረቀው ተነጋግረን እንወስናለን ለምሳሌ ከወጠነው ስራ ውስጥ ጥናትና መረጃ ማሰባሰብ የተመለከቱ ጉዳዮችን ወይም ክፍሎችን እኔ ሰሰራቸው እሱ ደግሞ የልቦለድ ታሪክና ሴራ ወይም ፕሎት በማጠናከሩ ላይ ያተኩራል በዚህ ሁኔታ ተከፋፍለን እየጻፍን እንኳን በእኔ ረቂቅ ውስጥ የእርሱ ብር በእርሱ ረቂቅ ውስጥ የእኔ ብር እየገባ ስለምንጽፍ ድርሰታችን በሁለታችንም ሐሳብ ያጻጻፍ ስልት እየተዋደ ያድጋል ስለዚህ እሱ በጻፈው ውስጥ የእኔ እኔ በጻፍ ውስጥ የእሱ ጽሑፍ ስለሚገኝ በየትኛውም ገጽ ላይ የእሱ ወይም የእኔ የምንለው ነገር እንኳን ሊታይ አይችልም ያለነው በኒውዮርክ ዳርቻ ከባህሩ አጠገብ ነው ሁለታችንም ዮሐና ፍቅር ሲኖረን በተለይ ባለቤቴ ዴሎስ ቴኒስና ፒያኖ መጫወት ይወዳል ከዚያ ሌላ እኛም ሁንን ሴቷ ልጃችን ቲያትር መጽሐፍት አጭርና ረጅም ጉዞን በጣም እንወዳለን ሌቤላንስ እና ባለቤታ ዴሎስ ሁለቱም በጋዜጠኝነት መሆን ይሰሩ የነበሩ ሲሆን በተለይ ዴሎስ በውትድርና ሙያው ለሁለት ዓመት ከሶስት ወር አገልግሏል ይህ የሁለቱ ደራሲዎች ጋብቻ በታሪክ ምርምርና በልዩ ልዩ ማኅበራዊ ጉዳዮች ላይ ያተኮሩ ከ አንድ በላይ የረጅም ልቦለድ መጽሐፎችንና ሌሎች በርካታ አጫጭር ልቦለዶችን በግልና በጋራ ያመረተ ጋብቻ ነው